ሰላም ጤና ይስጥልኝ ተማሪዎች እንደምናችሁ ተስፋ ነኝ። ዛሬ ዩኒት 2 ፍሩት ክሮፕ ፕሮዳክሽን ኤንድ ማኔጅመንትን ይዤላችሁ ቀርብ ያለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ጋብዛለሁኝ። Today we are going to discuss about problems and importance of fruit crop production in Ethiopia and classification of fruit crop, principle and technique of fruit propagation, establishing nursery እና ፍሎሪካልቸር ኤንድ ላንድስኬፕ የሚሉትን እነዚህን ወሳኝ ነጥቦችን በዚህ ዩኒት ዲስከስ እናደርጋለን። አጥር ባለመልኩ ለማየት እንሞክራለን። ፍሩት ክሮፕ ፕሮዳክሽን ማኔጅመንት ምንድነው? ፍሩት ማለት ምንድነው? ፍሩት ማለት እንግዲህ ፍራፍሬ የምንለው ነው። is one type of crop ነው። በዩኒት 1 እንደተመለከትነው ቬጂቴብል ክሮፕ ነው አይተናል። ያሁን ደግሞ ፍሩት ክሮፕ እናያለን ማለት ነው። ፍሩት ክሮፕ ማለት እንግዲህ ፍራፍሬ ነው። ይሄን ፍራፍሬ እንዴት እናመርታለን? ማኔጅመንቱስ ምን ይመስላል ነው ዋና ፖይንቱ እዚህ ጋር። እንግዲህ ፍሩት ወይም ደግሞ ስለ አትክልት ስናጠና አንዳንድ ባዮሎጂካል ወርዶች አሉን። እነዚህ ባዮሎጂካል ወርዶች አንደኛው ፍሩት ክሮፕ ምንድነው? is a perennial edible plant cultivated for its true botanical fruit or products derived therefrom ነው። ለምግብነት የሚውሉ ፍራፍሬዎችን እንጠቀማለን። እንግዲህ ፍሩት የምንለው ፍራፍሬ ነው። ኢምፖርታንት የሆነ ኢነርጂ ሶርስ ነው። ሊበላ የሚችል ነገር ነው። በሰው ልጆች ስፔሻሊ ኮንሱም ይደረጋል። ቦታኒካል ፍሩት ታይፕ ነው። ስለዚህ ቦታኒካል ፍሩት ታይፕን ድራይቭ እናደርጋለን ለምግብነት ማለት ነው። ሌላው እንግዲህ ስለ ፍሩት ክሮፕ ፕሮዳክሽን ስናጠና የምናየው ደግሞ ምንድነው? ኦርቻርድ ነው። ኦርቻርድ a farmland allocated for growing fruit crop ነው። የሆነ የእርሻ ማሳ ላይ ስፔሻላይዝድ በሆነ መንገድ አትክልት ስናመርት ፍራፍሬን ስናመርት ያ ነገር ምን ይባላል? ኦርቻርድ ይባላል። ስለዚህ ኦርቻርድ ማለት ምንድነው? የፍራፍሬ የማምረት ስራ ስፔሻላይዝ አድርጎ ሲሰራ ኦርቻርድ ፋርሚንግ ሲስተም ይባላል። ሌላው እንግዲህ ፍሩት ክሮፕ ፕሮዳክሽን ላይ ደግሞ የምናየው ኢምፖርታንት የሆነ ፖይንት ስለ አሴክሹዋል ፕሮዳክሽን እና ሴክሹዋል ፕሮዳክሽን ነው። ፍራፍሬዎችን ስናመርት ወይም ደግሞ ፍራፍሬን በግብርና ሲስተም ውስጥ አስገብተን በፋርሚንግ ሲስተም ውስጥ ስናመርት እነዚህ ሴክሹዋል እና አሴክሹዋል ፕሮፓጌሽን እንጠቀማለን። ይሄ እንግዲህ የችግኝ ብዜት ወይም ደግሞ በተለያየ መንገድ ፍራፍሬን ለማምረት የምንጠቀምባቸው ቴክኒኮች ናቸው። as a vegetative reproduction or propagation where fertilization is not involved in the production of the crop ነው። ይሄን እናየዋለን እንግዲህ ቴክኒክ ኦፍ ፍሩት ፕሮፓጌሽን ላይ። ለአሁኑ እነዚህ ኪወርዶችን ለማየት ሞክረናል። now let me see importance, problems, potential of fruit crop production in Ethiopia። የአስፈላጊነት የሚያጋጥሙ ተግዳሮቶች ወይም ችግሮች፣ ፖቴንሻል ያሉ እድሎች ወይም ደግሞ ያለ እምቅ አቅም ምን ይመስላል ኢትዮጵያ ውስጥ ፍራፍሬን ለማምረት ያለን አቅም ምን ይመስላል? እንግዲህ አገራችን ኢትዮጵያ ከምስራቅ አፍሪካ ትሮፒካል ኢንቫይሮንመንት ኤሪያ ውስጥ የምትገኝ ሀገር ናት። በዚህም የተለያዩ አይነት የአትክልት ምርቶችን ለማምረት የታደለች ሀገር ናት። ይህ አንድ ኦፖርቹኒቲ ነው። holding this opportunity ምንድነው ጥቅማቸው? የፍራፍሬ ምርት ምን ይመስላል? fruits are inexpensive source of energy ይላቸዋል። ያ ማለት ምንድነው? በጣም ወጪ ሳናወጣ ጥሩ የሆነ የኢነርጂ ሶርስ እናገኝበታለን ማለት ነው። ሶርስ ኦፍ ኢነርጂ ማለት ለሰውነታችን ስንመገባቸው ጥሩ የሆነ ኢነርጂ እናገኛለን ማለት ነው። ያ ደግሞ ምንድነው? ታይፑ ኢንኤክስፔንሲቭ ነው። ውድ ያልሆነ ወይም በቀላሉ ሰውነታችን የሚያስፈልገውን ጉልበት ወይም ኢነርጂ ለማግኘት ወሳኝ የሆኑ የምግብ ምንጭ ናቸው። ሌላው the purpose of large scale production of fruit crop goes beyond the local consumption, so this is used as export purpose or for export scale ለማድረስ እንሰራለን ማለት ነው። በላርጅ ስኬል የምንሰራ ከሆነ ፍሩት ፕሮዳክሽንን ከምግብነትም አልፈን
ከሎካል ኮንሳምፕሽን ስንል እንግዲህ ሎካል ማርኬት ከማርኬቱም አልፈን ለኤክስፖርት ስታንዳርድ ድረስም ሄደን የውጭ ምንዛሪም ለማግኘት የሚያገለግለን ነው። ይህ የፍራፍሬ ስራ የሀገራችንንም የምግብ ዋስትና እናረጋግጣለን። አልፎም ደግሞ ለውጭ ሀገራት ኤክስፖርት አድርገን ኢምፖርታንት የሆነ ፎሬን ካረንሲ ወይም ደግሞ የውጭ ምንዛሬም ለማግኘት ያገለግለናል። ሶ ፍሩት ፕሮዳክሽን ኢንሃንስ ናቹራል ሪሶርስ ኮንዘርቬሽን ኤንድ ሜንቴናንስ ነው። ችኛዋ ምንድናት? ፍሩት በምናመርትበት ወቅት አንደኛ ግዴታ ማድረግ አለብን፣ የተፈጥሮ ሚዛን መጠበቅ አለብን። ኢኮሲስተምን ኮንዘርቭ እናደርጋለን ግዴታ። ምክንያቱም ምርቱን ለማግኘት ስንል እዛ አካባቢ ያለውን ስነ ምህዳር በማያጎዳ መልኩ ነው የምንሰራው ማለት ነው። ይህ ሲሆን ደግሞ እናደርጋለን ማለት ነው የተፈጥሮ ሀብትን ኮንዘርቭ እናደርጋለን፣ እንጠብቃለን ማለት ነው። ኮንዘርቬሽን ኤንድ ሜንቴናንስን የተጎዳ ካለ ሜንቴን ማድረግ አለብን። ጥሩ ምርት ለማግኘት የዛን አካባቢ ስነ ምህዳር መጠበቅ አለብን። ዝናብ በወቅቱ እንዲዘንብ የተለያዩ ማይክሮ ኦርጋኒዝሞች ካሉ እነሱ ማጥፋት አለብን። ፕሮዳክሽን እና ፕሮዳክቲቪቲውን ለማምረት ሰስቴናቢሊቲ እንዲሆን ለማድረግ። ይህ ሲሆን ደግሞ የተፈጥሮ ሚዛን እንጠብቃለን። ሌላ ፍሩት ክሮፕ ፕሮዳክሽን ኢዝ ዘ ቤዝ ፎር ኤስታብሊሺንግ አግሮ ፕሮሰሲንግ ኢንዱስትሪ ነው። ከፍ ሲልም የፍራፍሬ ምርት ባህላችን እያደገ ሲመጣ ኢትዮጵያ እንግዲህ ገና አዲስ ልምምድ ላይ ያለ ነው። በዚህ በፍራፍሬ ምርት ላይ በጣም ወደ ኋላ ቀርተናል። ከሎካል ኮንሳምፕሽንም ወተን ኤክስፖርት ስታንዳርድ ስንገባ ከዛም አልፎ ደግሞ በከፍተኛ ደረጃ የፍራፍሬ ምርት ላይ የምንሰራ ከሆነ ወደ አግሮ ፕሮሰሲንግም የሚሄድ ቴንደንሲ አለ። እነዚህ አግሮ ፕሮሰሲንግ ኢንዱስትሪዎች እነ ጁሶችን የጭማቂ ፋብሪካዎች ይገነባሉ። ይህ ደግሞ አገሪቱ ውስጥ ያለውን የስራ አጥነት መጠን ይቀንሳል። እንዲሁም ደግሞ ፉድ ሴኪዩሪቲ እንዲጨምር ያደርጋል። የማለት የምግብ ዋስትና እናረጋግጣለን ማለት ነው። ኢምፖርታንት ሶርስ ኦፍ ፉድ ሴኪዩሪቲም ይሆናል ማለት ነው። ይሄ እንግዲህ ምንድነው ማለት ነው? ኢምፖርታንሱን ነው ያየ ነው። ምክንያቱም ሀገራችን ኢትዮጵያ በዚህ የተለያዩ ክላማቲክ ኮንዲሽን ያላት ሀገር ናት። የተለያየ አይነት የመሬት አቀማመጥ ነው ያለው ኢትዮጵያ ውስጥ። ደጋ አለ፣ ቆላማ አለ፣ በጣም በረሃማ ቦታዎች አሉ። እነዚህ አራቱ አይነት የአየር ንብረት ያለባቸው ኤሪያዎች የተለያየ አይነትን አትክልት እንድናመርት፣ የተለያየ አይነትን ፍራፍሬ እንድናመርት እድሉን ሰጥተውናል። ስለዚህ ከኛ የሚጠበቀው በስፋት ምርቱን ማምረትና እነዚህ አሁን ዲስከስ ያደረግናቸውን ጥቅሞች ማግኘት ይሆናል ማለት ነው። So what are problems of fruit crop production in Ethiopia? ያሁን ጥቅሙን ነው እንግዲህ አትክልት ብናመርት እና ፍራፍሬ ብናመርት የምናገኘውን ጥቅም ነው ዲስከስ ያደረግነው። አሁን ደግሞ ፍራፍሬ እንዳናመርት ኮንስትሬን የሚያደርጉን ወይም ደግሞ እንዳናመርት እንደ ችግር ቻሌንጅ የሚያደርጉት ምንድን ናቸው ነው። First, fruit production is relatively new to Ethiopian agricultural system ነው። ለኢትዮጵያ የግብርና ስርዓት አዲስ ነው። ገና ኢትዮጵያ ገና በልምምድ ላይ ያለች ነው ያለችው አሁን። ይሄ አንደኛው ችግራችን ነው። የእኛን ሀገር ገበሬዎች ስለ ፍራፍሬ ምርት ለማስተማር ገና ብዙ መሰራት አለበት። ይሄ ቻሌንጂንግ ነው። ሌላኛው most fruits produced in the households, gardens and commercial farms are recent introduction to the country ነው። አሁን currently ፍራፍሬ የምናመርታቸው ሲስተሞች በአጠቃላይ እንደገና ነው እንደ አዲስ ነው ወደ ሀገሪቱ እየገቡ ያሉት። ስለዚህ ምን አይነት ሪስክ እንዳላቸው አይታወቅም። ምን አይነት ክላማቲክ ኮንዲሽንም እንደሚመቻቸው አይታወቅም። በቂ የሆነ የግብርና ባለሙያም ኤክስፐርት ወይም አግሮኖሚስት የለም። እነዚህ ነገሮች ፍሩት ክሮፕ ፕሮዳክሽን ለማምረት ቻሌንጅ ያደርጉናል። ምክንያቱም ልምምዱ ስለሌለን ከልምምድ ነው ብዙ ነገሮችን ኤክስፒሪየንስ የምናደርገው ማለት ነው። so their management is also new to producers, merchants and consumer። ቀደም እንግዲህ እንዳየነው ምንድነው ይህ የፍራፍሬ ስራ ወይም የፍራፍሬ የማምረት ወይም ደግሞ በግብርና ውስጥ የመካተቱ ነገር አዲስ ስለሆነ አንደኛው ለአምራቾች፣ ለነጋዴዎችና ለሸማቾች ገና ኒው ኢንትራንት ነው። ያ ማለት አዲስ ገቢ ስለሆነ ጥሩ አዌርነስ የለም ማለት ነው። አምራቹም ምን አይነት ሲስተም ተጠቅሞ አምርቶ ፕሮዳክቲቭ እንደሚሆን ገና በማስተማር ላይ ያለች ሀገር ናት።
ንግዱ ዓለም ላይም ገብቶ ደግሞ ተጠቃሚው አትክልት ፍራፍሬና አትክልት የመጠቀም ባህሉ ምን ይመስላል ስፔሻሊ ፍራፍሬ ላይ ያለው ባህሪ ምን ይመስላል የሚለውም እሱም ገና በልምምድ ላይ ነው ያለነው እንግዲህ so Ethiopia have diverse agroecologies simple water resource and cheap labor these are one of the opportunity that Ethiopia have just ይሄ ኢትዮጵያ ያላትን ኦፖርቹኒቲ የሚያመለክተው ኢትዮጵያ በጣም ዳይቨርስ የሆነ አግሮኢኮሎጂ አላት በቂ የሆነ ውሃ አለ ኢትዮጵያ እንግዲህ እንደምትባለው የውሃ ማማ ነው የምትባለው ይሄን አቅም ያለ ይሄ አቅሟን ነው የሚያሳየው ማለት ነው እስካሁን ያየናቸው ችግሮቹ ነበሩ ይሄ ደግሞ አግሮኢኮሎጂ መኖሩ በቂ የሆነ ውሃ መኖሩ ርካሽ የሆነ የሰው ጉልበት መኖሩ ደግሞ እንደ ኦፖርቹኒቲ እንመለከተዋለን ሌላው classification of fruit crop ነው can be classified on the basis of what ፍራፍሬን እንግዲህ በተለያየ መንገድ ነው ክላሲፋይ የምናደርጋቸው ስትራክቸር አለ በቴምፕሬቸር ሪኳየርመንት አለ ቴምፕሬቸር ሪኳየርመንት ስንል የሚስማማቸው ቴምፕሬቸር በፕላንቱ ካራክተሪስቲክስ ወይም ባዮሎጂካል ካራክተሪስቲክስ ሌላው ሪፔኒንግ ሪስፖንስ ኦር ሪስፖንስ ቱ ታይሊን ነው ለኢታይሊን ይሄ ኢታይሊን የሚባለው ሃይድሮካርበን ነው ይህ ሃይድሮካርበን እንግዲህ ዋና ስራው ፍራፍሬዎችን እንዲበስሉ ለማድረግ የሚያገለግል ባዮሎጂካል የሆነ ሃይድሮካርበን ነው ለኢታይሊን ባላቸውም ሪስፖንስ እንዲሁ ፍራፍሬዎችን እንከፋፍላለን so classification based on structure አለ እንግዲህ all fruit may be classified in three major groups on the basis of the number of various flowers involved in the formation በስትራክቸር እንግዲህ እዚህ ጋር simple fruit aggregate fruit multiple fruits are can be classified on the basis of their structure በመዋቅራቸው ወይም ባላቸው ቅርጽም እንዲሁን ከፋፍላቸዋለን classification based on temperature requirement ነው this classification include on the temperature requirement ነው የሚፈልጉትን የቴምፕሬቸር መጠን ሙቀት ላይ ዲፔንድ ነው ትሮፒካል ፍሩቶች አሉ ትሮፒካል ኤሪያ ላይ ተስማሚ የሆኑ ማለት ነው ትሮፒካል የምንለው ኢትዮጵያ ራሱ በትሮፒካል ኤሪያ የምትጠቃለለው ሰብ ትሮፒካል ፍሩቶች አሉ መካከለኛ ሌቭል ላይ ያሉ ቴምፕሬት አሉ የቴምፕሬት አብዛኛው የአውሮፓ ሀገራት ውስጥ የሚገኙ ፍራፍሬዎች እንግዲህ ቴምፕሬት ፍሩት ነው የሚባሉት so classification based on refining the response to Italian ምክንያቱም የኢታሊን ስራ ደግሞ ምንድነው ዋናው ስራ እዚህ ጋር ኢታሊን የሪፔኒንግ ኤጀንት ነች እንዲበስል የምታደርግ ወሳኝ የሆነ ሃይድሮካርበን ነው ማለት ነው ይህ ሃይድሮካርበን ሪስፖንስስ ምን ይመስላል ነው fruit can be divided into groups climatic fruit and non-climatic fruit ብለን ከፍላቸዋለን እዚህ ጋር climatic and what non-climatic the classification is based on the regulatory mechanisms underlying the ripening process ነው ይህ climatic non-climatic ብለን የከፈልናቸው ኢታይሊን ላይ ባላቸው ሪስፖንስ ተነስተን ነው ይህ ሃይድሮካርበን እንዲበስሉ የሚያደርጋቸው ሃይድሮካርበን ለምሳሌ ሙዝን ብንወስድ ለኢታይሊን ጉድ ሪስፖንስ ነው ያለው በኢታይሊን የሚበስለው so climatic fruit these fruits are characterized by what ripening associated increase in respiration and ethylene production ልክ respiration እና የኢታይሊን ፕሮዳክሽን ሲጨምር የመብሰሉ ሁኔታው የሚጨምራል ማለት ነው ማን ለክላማቲክ ፍሩቶች non-climatic fruits are characterized by the lack of ethylene non-climatic የሚባሉ ደግሞ ይሄንን ሃይድሮካርበን አይፈልጉትም ኢታይሊን የሚባለውን ሃይድሮካርበን አይፈልጉትም ለማብሰል ማለት ነው ስለዚህ እነዚህ እንደ ግሬፕ ኦሬንጅ ፒኒያፕል non-climatic fruit ይባላሉ ሌላው classification based on plant characteristics the tree fruit the fruit produced like peach palm mango እነዚህ አቮካዶ እነዚህ ደግሞ በፕላንቱ ባህሪ ነው የተለያየ ካፊ አፕል small fruitoች አሉ fruit produced on the shrubs like blackberry እነዚህ ስትሮቤሪ እነዚህ ነገሮች በአጠቃላይ በስሞል ፍሩትስ ካቴጎራይዝ ይደረጋሉ ሌላው እንግዲህ ፍሩት ፕሮዳክሽን ላይ በጣም አሁን currently
ወይም ደግሞ የፍራፍሬ ምርት ላይ ምርጥ የሚባለው ኮንሴፕት የሚያስፈልገው ኮንሴፕት ፕሪንሲፕል ኤንድ ቴክኒክ ኦፍ ፍሩት ፕሮፓጌሽን ነው። የፍራፍሬ ምርት ላይ በጣም አሪፍ ሳይንስ የሚባለው ፍሩት ፕሮፓጌሽንን ማወቅ ነው። Crop plants can be propagated by either sexual method or asexual or vegetative method ነው። ፍራፍሬን የማራባት ሲስተም ነው። ይሄ የማራባት ሲስተም የተለያዩ ፍራፍሬዎችን በምን አይነት ሲስተም እናራባለን የሚለው ነው። ወይ ማዳቀልም ይጨምራል ወይ ደግሞ ሳይዳቀልም ፒውር በሆነ መንገድ እንዴት አገና እናዳቀላለን። ይሄ ወሳኝ የሆነ ቴክኒክ ነው። በሁለት እንከፍለዋለን፣ ሴክሹዋል እና አሴክሹዋል ብለን ነው የምንከፍለው። The sexual plant propagation is developing plant from seed ነው። ምንጊዜም sexual plant propagation ምንድነው? developing plant from what? from the seed ነው። ከፍሬው ነው ፕላንቱን ፕሮፓጌት የምንቀጣ ፍሬውን ወይም ዘሩን ወስደን ስናራባ sexual plant propagation እንለዋለን። the method is also called seed propagation የሚሉታል ይሄንን ፕላንት ወይም አግሮኖሚስቶች። so the seed is made up of 3 parts. seed ወይም ይሄ ዘር የምንለው ከሶስት ነገር ይሰራል። አንደኛ outer seed coat አለው፣ ኢንዶስፐርም አለው፣ ኤምብሪዮ አለው ማለት ነው። outer seed coat ስራው ምንድነው? protecting the seed from danger ነው። ከአደጋ ሲዱን መከላከል ነው። ከፈንገስ ከተለያዩ ነገሮች ከነዚህ ከፊዚካል ኢንቫይሮንመንቱ ዘሩን መጠበቅ ነው የአውተር ሲድ ዋና ስራው። ኢንዶስፐርም ደግሞ ዘሩን መመገብ ነው። ኢንዶስፐርም is a food reserve ነው። ምግብ ነው በውስጡ ይዞ ያለው፣ ምግብ መመገብ አለበት ያ ዘር። ኤምብሪዮ ደግሞ ማለት ምንድነው? በመብቀል ላይ የፕላንቱ ራሱ the young plant itself ነው። እየበቀለ ያለው ፕላንት ኤምብሪዮ ይባላል ማለት ነው። when mature seed is exposed to favorable environment it germinates and begins with active growth ነው። አንድ ለዘር ብቁ የሆነ ዘር ወይም ደግሞ የበሰለ ዘር ልክ ተስማሚ የሆነ ኤንቫይሮንመንትን ሲያገኝ፣ ተስማሚ የሆነ ክላይማቲካል ኮንዲሽንን ሲያገኝ ምን ያደርጋል? ጀርሚኔት ያደርጋል ማለት ነው። የመብቀል ሂደቱን ይጀምራል። ያው ወደ እድገቱ ደረጃ ይሄዳል። ሰው ሌላው ሲድ ዶርማንሲ ነው የምናየው። አንዳንድ ጊዜ ዘር ይሆናል ዶርማንት የሚሆንበት ነገር ይፈጠራል። ሲድ ዶርማንሲ ምንድነው? a period during which seed is not growing ነው ማለት ነው። ዘሩ እንዲበቀል ተፈልጎ ይዘራል፣ ነገር ግን ዶርማንት ነው ይቀመጣል። ለብዙ ወራት ሳይበቅል እዛው ላይ ዝጉ ነው ይቀመጣል። ይሄ ሲድ ዶርማንሲ ይባላል። እስኪ ስለ አድቫንቴጅ ኦፍ ሴክሹዋል ፕላንት propagation or seed propagation እንመልከት። 1 it is easiest and the least expensive method of plant propagation የሚባለው ቀላሉና በጣም ወጪ የማይፈልግ የሲድ ፕሮፓጌሽን ቴክኒክ ነው። second seedling trees are hardier and have long life span አላቸው። በጣም ጠንካራ ናቸው፣ ረጅም ጊዜ መኖር አቅም አላቸው ሲድሊንግ ችግኞቹ ማለት ነው። በሲድ ፕሮፓጌሽን የምናገኘው ችግኝ ሲድሊንግ ማለት ችግኝ ማለት ነው። allows propagation of plants which are difficult to propagate by vegetative method በቬጂቴቲቭ ሜተድ ወይም ደግሞ በአሴክሹዋል ሪፕሮዳክሽን ወይም ፕሮፓጌሽን የማናገኛቸውን አትክልቶችን እንዲሁ በዚሁ በሴክሹዋል ፕሮዲዩስ ማድረግ እንችላለን። ፓፓያ እነዚህ ኮኮናትን በዚህ መንገድ በቬጂቴቲቭ ፕሮፓጌሽን ስለማይቻለው ግዴታ ሲድ ፕሮፓጌሽን ወይም ደግሞ what you call it sexual propagation መጠቀም ግዴታ ይሆናል ማለት ነው። sexually propagated plants can be more resistant to pests and disease። ሌላኛው ሴክሹዋሊ ወይም ደግሞ ሲድ ፕሮፓጌሽን ቴክኒክ ተጠቅመን የምናገኛቸው ችግኝ ወይም ሲድሊንጎች ወይም ደግሞ ፍሩቶች ለተባይና ለፈንገስ እንዲሁም ለተለያዩ በሽታዎች በጣም ሬዚስታንት ናቸው፣ ይቋቋማሉ ማለት ነው። ዲስአድቫንቴጅ ኦፍ ሴክሹዋል እንመለከት። ምንድነው ጉዳቱስ? የጎንዮሽ ጉዳት ይኖረዋል። አንደኛ ሲድሊንግ ቴክ ሞር ታይም ቱ ቢር ፍሩት ነው። ምንድነው ይሄ? ከችግኙ ጀምረን ስለሆነ የምንሰራው ከችግኙን ተክለን ስለሆነ የምንሰራው በጣም ረጅም ጊዜ ይፈጅብናል ምርት ለማምረት። ሁለተኛው quality of existing plant cannot be improved by sexual propagation ነው። ኳሊቲው አይቀየርም። ራሱ ያኛውን ኮፒ ስለምናደርገው ማዳቀልም ኢምፕሩቭ ለማድረግ በጣም ለማዳቀል ይቻላል፣ ግን እሱ ሌላ ቴክኖሎጂ ይፈልጋል።
ነገር ግን ኢምፕሩቭ ለማድረግ ግን በቀላሉ ኢምፕሩቭ ማድረግ አይቻልም። በቀላሉ ኢምፕሩቭ ለማድረግ አይመችም። ሌላው ፕላንት ፕሮፓጌትድ ሴክሹዋሊ አር ላርጅ ናቸው። በሲድ ፕሮፓጌሽን ደግሞ ሴክሹዋሊ ፕሮፓጌት አድርገን የምናገኛቸው አትክልቶች ወይም ፍራፍሬዎች በመጠናቸው በጣም ትልቅ ስለሆኑ አንደኛ ምን ይፈጥራል? ኮስት ኦፍ ፈርቲላይዜሽን ይጨምርብናል። ሳይዙ የጨመረ በሄደ ቁጥር የሚጠቀመው ፈርቲላይዜሽን ወይም ማዳበሪያ በጣም ይጨምራል ማለት ነው መጠኑ። ፕሩኒንግ ኤንድ ስፕሬይንግ ኬሚካል፣ ፕሩኒንግ ስናደርግም ኬሚካል ስንረጭም በጣም ብዙ ኬሚካል ይፈጅብናል። እንዲሁም ደግሞ ፕሩኒንግ ሲስተም ስንጠቀም እንደዚሁ ብዙ ሰዓት ይፈጃል ማለት ነው። ይሄ ዲስአድቫንቴጆች ናቸው እነዚህ ሶስቱ ነገሮች። ይሄ መጠቀማችን ዲስአድቫንቴጅ የሚባሉት እነዚህ ናቸው። ሌላው አሴክሹዋል ፕላንት ፕሮፓጌሽን ነው። ይሄ አሴክሹዋል ፕላንት ፕሮፓጌሽን ሌላ ስሙ ቬጂቴቲቭ ፕሮፓጌሽን ይባላል። ቬጂቴቲቭ ፕላንትስ አር ፍራግመንትስ ኦፍ ፕላንት ሰች አስ ሊቭስ። ፍራግመንቱን ነው የምንጠቀመው ብዙ ጊዜ እዚህ ጋር አሴክሹዋል ፕሮዳክሽን ላይ ፍራግመንት ኦፍ ፕላንቱን እንጠቀማለን። ቅጠሉን እንጠቀማለን፣ ግንዱን እንጠቀማለን፣ ስሩን እንጠቀማለን። ይህን በመጠቀም ነው የምንራባው። አሴክሹዋል ፕላንት ፕሮፓጌሽን ላይ ዘሩን አንጠቀምም። ዘሩን ሳይሆን የፕላንቱን ፍራግመንት ነው የምንጠቀመው። ፍራግመንት ስንል ቅጠሉን ወይ ስቲሙን ወይ ሩቱን ተጠቅመን ማራባት ማለት ነው። Asexually propagated trees are exact copies of their mother plant and bear the same type of fruit ነው። asexually በምንሰራበት ጊዜ አንደኛ ኤግዛክት ኮፒው ነው፣ ከሴክሹዋሉ ይልቅ ኤግዛክት ኮፒው ነው የምናገኘው። ቆርጠን ለምሳሌ ካቲንግን ብንመለከት እዚህ ጋር እንዳየ ነው። እዚህ ጋር ያኛውን እናደርጋለን ቆርጠ ነው እዚህ ጋር ቆርጠን ሌላ ቦታ ላይ ስንተክል ራሱን ኮፒ እያደረግን ነው ማለት ነው። ካቲንግም አንደኛው አሴክሹዋል ፕላንት ፕሮፓጌሽን ነው። ሌላኛው አሴክሹዋል ፕላንት ፕሮፓጌሽን የሚባለው ኤርዋይሪንግ ነው። ይሄ ምንድነው? ስሩን ነው የምንጠቀመው። ብራንች ኦር ሊቭሱን ተጠቅመን ቀጥታ መሬት ላይ እየቀበርን የምንሄድበት ሲስተም ነው። ስለዚህ በዚህ ሲስተም ነው እንግዲህ ይሄንን ቲሹን እየቆራረጥን ስቲሙን እየቀበርን የምንጠቀምበት የኮፒንግ ሲስተም ነው። ግራፍቲንግ አለ። ግራፍቲንግ is just joining parts of plant together in such a way that they unite and continue grow a single plant ሆኖ ያድጋሉ ማለት ነው። ምሳሌ እኛውን ቆረጥ ነው፣ ከዛ ሌላ ቦታ ላይ ወስደን ከሌላ ቁራጭ ጋር እንደገና አያይዘን ስናስቀምጠው ግራፍቲንግ ይባላል። ይሄኛው በግራፍቲንግ ቴክኒክ ይሄንን ፕላንት ስንት ቦታ ነው ማለት ነው ግራፍት ያደረግነው? እዚህ ጋር ይሄኛውን ተቆረጠ፣ ከዛ ሂር እዚህ ጋር አስገባ ነው፣ ይሄን ቁራጭ እዚህ ጋር አስገባ ነው። ሶስት ቦታ ከፋፍለን ሶስት ፕላንት አደረግነው ማለት ነው። ኢስታብሊሺንግ ነርሰሪ ነው። ነርሰሪስ ምንድነው? ነርሰሪ እንግዲህ የችግኝ ጣቢያ አይታችሁ ሊሆን ይችላል። ችግኝ ጣቢያ እዛ ቦታ ላይ ብዙ ችግኞችን ባንድ አድርገን የምናመርትበት ሲስተም ነርሰሪ ይባላል። ነርሰሪ ሌላው ምንድነው? መዋለ ህጻናትም ይባላል በኪንደር ኖርማል ሎካል ፍቺው። ግን ወደ ፍሩት ፕሮዳክሽን ስንመጣ ነርሰሪ ማለት ምንድነው? ስፔሻል ኬር ተጠቅመን አንድ ቦታ አሎኬት አድርገን ችግኝን ለብቻው ስናመርት ያ ሲስተም ነርሰሪ ይባላል። ነርሰሪ is a managed site where plants are cared for during their early growth stage ነው። የችግኞች መዋለ ህጻናት ማለት ነው ነርሰሪ ማለት። ሌላ ቦታ ላይ በላርጅ ስኬል የምንሰራውን ችግኞች አንድ ችግኝ ጣቢያ ውስጥ አስቀምጠን ስፔሻል በሆነ መንገድ ኬር ጠብቀናቸው ለመበተን እስከሚደርስ ችግኙን ለመበተን እስከሚደርስ ድረስ የምናስጠቀምበት ሲስተም ነው ነርሰሪ ይባላል። ይሄ ሞደርን ፋርሚንግ ሲስተም ነው። The purpose of nursery is to provide young plants with suitable condition for germination and subsequent growth ነው። ይሄ ያንግ ፕላንት ናቸው፣ በጣም ኬር ይፈልጋሉ። ኤክስፖዝድ ለአደጋ ኤክስፖዝድ እንዳይሆኑ አንድ ቦታ ላይ በችግኝ ጣቢያ ውስጥ አመርተን ከዛ ልክ ሌላ ኢንቫይሮንመንት መቋቋም ሲችሉ ለአደጋ ራሳቸውን መቻል ሲችሉ
ያንን ችግኝ አካፋፍነን ሌላ ቦታ ላይ ሌላ ፋርምላንድ ላይ እንበትነዋለን ማለት ነው። because they need protection from severe heat from the sun and also other climatic condition or other physical attack. heavy rain, drought, pests, disease damage seedling ችግኞችን ይጎዳቸዋል። seedling ማለት ችግኝ ማለት ነው። እዚህ ጋር ያን ከባድ ዝናብ ከዘነበ እንዲሁ ይጎዳል ችግኝ ስራቸው በደንብ የጠለቀ ስላልሆነ በቀላሉ ሊነቀሉ ይችላሉ። ድርቅም ካለ እንደዛው ስፔሻል ኬር ይፈልጋል። ስለዚህ ነርሰሪ በጣም ወሳኝ የሆነ ነገር ነው ማለት ነው። ሌላው ሳይት ሴሌክሽን ፎር ነርሰሪ አለ። ምንጊዜም ነርሰሪ ስናዘጋጅ ሳይቱን ሴሌክት ማድረግ አለብን። ፕሮፐር ሳይት ፎር ነርሰሪ ኢስታብሊሽመንት ሹድ ፊልፊል ዘ ፎሎዊንግ ክራይቴሪያ። ነርሰሪ ስንመርጥ አንደኛ their site should be continuous and sufficient supply of ሊኖር ይገባል። ምንጊዜም ለችግኝ ጣቢያ የምንመርጠው ቦታ ለችግኝ ጣቢያ የምንመርጠው ቦታ አካባቢው ጋር በቂ የሆነ ውሃ ሊኖር ይገባል። ሁለተኛ the site should not be exposed to strong winds, protected with well established wind barks or wind breaks. ምንድነው ቦታው በጣም ለየት ያለ ቦታ ወይም ደግሞ የሆነ ፊዚካል አታክ የማይደርስ ቦታ ሊሆን ይገባል። ለምሳሌ በጣም ንፋስ ያለበት ኤሪያ ከሆነ እዛ አካባቢ ዊንድ ብሬክ ሊኖር ይገባል። እንጨቶች ምናምን ጀስት ንፋሱን ለመከላከል። ምክንያቱም እነዚህ ሲድሊንጎች ለኤክስፖዝድ ከሆኑ ዳሜጅ ከሆኑ ምርታማነታቸው ይቀንሳል። and the area should be separated from production field but must be located near main field ነው። ከፕሮዳክሽን ኤሪያው መለየት አለበት። ኖርማሊ ወደ ፕሮዲስ ተለይቶ ኖርማሊ ከአደጋ የተከለለ መሆን አለበት ማለት ነው። ሲድሊንግ እንግዲህ ይሄ ነው። ሲድሊንግ ማለት ችግኝ ነው። እዚህ ጋር ያየነው በፖሊ ኢታይን ባግስ ውስጥ ያሉ ናቸው እነዚህ ሲድሊንጎች። ይሄ የምናየው እንግዲህ አንድ የሆነ ነርሰሪ ውስጥ የተዘጋጀ ችግኝ ነው። በጣም በሚሊዮን የሚገኝ አቮካዶ ሊሆን ይችላል፣ የማንጎ ሊሆን ይችላል። ከዛ ይሄንን ከዚህ አካባቢ ዲስትሪቢዩት እናደርጋለን ማለት ነው። የሚፈልገው ኤሪያ ላይ በጣም ሰፋ ያለ ቦታ ላይ ዲስትሪቢዩት እናደርጋቸዋለን። ልክ ሲድሊንጉ ለዲስትሪቢዩሽን ሲደርስ ማለት ነው። ይሄ እንግዲህ ነርሰሪ ማኔጅመንት ኢንክሉድ አክቲቪቲስ ላይክ ጌቲንግ ዘ ራይት ኦፍ ፕላንቲንግ ማቴሪያል ፍሮም ዘ ፓረንት ፕላንት። ዋት ኦርቻርድስ ምንድን ነው? ኦርቻርድ ኢዝ ላንድ አሎኬትድ ኤክስክሉሲቭሊ ፎር ፍሩት ፕሮዳክሽን። በአጠቃላይ ለፍራፍሬ ምርት ብቻ የሚውል የእርሻ ማሳ ነው ኦርቻርድ የሚባለው። ኢስታብሊሽመንትስ ኦፍ አን ኦርቻርድ ሪኳየርስ ፕላኒንግ ይፈልጋል። ኦርቻርድ ሲባል ዝም ብሎ ቀላል የሆነ ግብርና ስራ አይደለም። በከፍተኛ ደረጃ አዋጭነት ተጠንቶ አዋጭ ነው ወይስ አዋጭ አይደለም፣ ማርኬቱ ምን ይፈልጋል፣ ከየትኛው ኢንዱስትሪ ጋር ሊንክ ማድረግ አለብን፣ ለአካባቢው የሚመቸው ፍራፍሬ የትኛው ነው ተብሎ ተጠንቶ ነው እንግዲህ ወደ ፍራፍሬ እርሻ ስራ የሚገባው። ይህ በኢንዱስትሪ ደረጃ ነው ኦርቻርድ። ለዛም የመጀመሪያው ስራ ምንድነው የሚሆነው ማለት ነው? ፕላን ማድረግ አለብን። it takes a long time to establish good orchard. One, the most important consideration is availability of resource ነው። what kind of resource? market share resource ሊኖር ይገባል። availability of water ሊኖር ይገባል። sufficient supply of fertilizer ሊኖር ይገባል። ምክንያቱም በቂ የሆነ ምርት ማግኘት ስላለብን ለኪሳራ እንዳንዳረግ። ማርኬትም እንደዛው። ፖስት ሃርቨስት ማኔጅመንት ያስፈልጋል። ምርት ከተሰበሰበ በኋላ እንዳይበላሽ። እነዚህ ነገሮች ኮንሲደር መደረግ ስላለባቸው ኦርቻርድ እንዲሁ በቀላሉ የሚሰራ ስራ አይደለም። ኦርቻርድ ማለት ምንድነው? አንድ የሆነ ፕሎት ኦፍ ላንድ በአጠቃላይ ለፍራፍሬ ብቻ ለፍራፍሬ ስራ ብቻ የሚያገለግል የእርሻ ስራ ማለት ነው። ሌላው ፍራፍሬን ስናመርት ፕላንቲንግ ዲስታንስ አለ። የፕላንቲንግ ዲስታንስ ስፔሲንግ የፕላንቱ ባዮሎጂካል ካራክተሪስቲክስ ነው የሚወስነው። በተለያየ ፕላንቶች ለምሳሌ በጣም ተራርቆ የሚተከሉ የማይችሉ ክሮፖች ወይም ፍሩቶች አሉ። እነዚህ ሊጎዱ የሚችሉ ነገር ግን ደግሞ አንዳንዶቹ ደግሞ ከተቀራረቡ ደግሞ እንዲሁ ምርት የማይሰጡ አሉ። እነዚህ ነገሮች በግብርና ባለሙያ አጥንተው የፕላንቱ ባዮሎጂካል ካራክተሪስቲክስ ታይቶ ነው የሚወሰነው። sexually propagated plants are usually larger than
እነዚህ ደግሞ ያው ቀደም ዲስከስ እንዳደረግነው በመጠናቸው ትልቅ ናቸው በጣም በሲድ ፕሮፓጌት የሚደረጉት ወይም ደግሞ ሴክሹዋሊ ፕሮፓጌት የሚደረጉ ፕላንቶች በሳይዛቸው ከቬጂቴቲቭ ወይም ደግሞ ከአሴክሹዋሎቹ ይልቅ በጣም ተለቅ ያሉ ናቸው ወይም ግዙፍ ናቸው። ሌላው እንግዲህ ፍሩት ፕሮዳክሽን ላይ ኢሪጌሽንም ወሳኝ ነገር ነው። አንዳንድ ጊዜ ሰፊሸንት የሆነ ውሃ ላይኖር ይችላል። የተለያየ አይነት ክላማቲክ ኮንዲሽን ነው ያለው። ነገር ግን ደግሞ እኛ የተፈጥሮ ዝናብ ብቻ መጠበቅ የለብንም። ያለን የውሃ ሪሶርስ በአግባቡ ተጠቅመን ወይም ደግሞ ሴቭ አድርገን አኳየር ውስጥ ኖርማሊ ጀስት ውሃውን ሴቭ አድርገን አንድ ቦታ ላይ ሜንቴን አድርገን ለውሃ በሌለበት ታይም ወይም ደግሞ እርጥበት እጥረት በሚኖርበት ጊዜ ይሄንን ሲስተም ፕሌይ ብናደርግ እንዲሁ ለምግብ ዋስትና ከፍተኛ ጥቅም አለው። is applying control amount of water to land to help grow crops and landscape plants in lawns. And it's important to consider the quality of irrigation water in terms of salt content, the amount of irrigation water and irrigation time. Amount of irrigation time and content of salt, acidic level, እዛ ውስጥ ያሉ ማይክሮ ኦርጋኒዝሞች ምንድን ናቸው የሚለውን የውሃውም ኳሊቲ ምታያለብ። ምክንያቱም የምናመርተው ምርት ሊጎዳብን ስለሚችል የኮመርሻል የሆነ ፋርሚንግ ላይ ወሳኝ ነገር ነው። irrigation is usually practiced either in the morning or late in the afternoon ነው። እንግዲህ ውሃ እጥረት በሚኖርበት ጊዜ ወይም የዝናብ እጥረት ሲኖር ደግሞ ምን ጊዜ ኢሪጌት ማድረግ ያለብን ወይ ከሰዓት ነው ወይ ጠዋት ላይ ነው ማለት። ምክንያቱም ሎስ ኦፍ ዋተር ነው። ውሃ ያው ቀን ላይ የሚሆን ከሆነ ኢቫፖሬሽን የሚባል ነገር አለ፣ ውሃውን እናጠዋለን ማለት ነው። እንግዲህ ይሄ የምናየው በዚህ ምስል የምናየው ሰርፌስ ኦር ግራቪቲ ኢሪጌሽን ይባላል። እዚህ ጋር ያለው ነው ሰርፌስ ኦር ግራቪቲ ኢሪጌሽን ይባላል። አንድ የሆነ ቦታ ላይ ውሃ አለ፣ ያንን የውሃ ሶርስ በየመስመሩ ውሃውን መልቀቅ ማለት ነው። ከኢሜጁ ማየት ይቻላል። ይሄ ሰርፌስ ኦር ግራቪቲ ኢሪጌሽን እንለዋለን። ድሪፕ ኢሪጌሽን አለ። water is applied through network of pipelines ነው። በፓይፖች ውሃውን ስንጠቀም ለየፕላንቱ ስናዳርስ ይሄ ደግሞ ድሪፕ ኢሪጌሽን ይባላል። በየስሩ ነው የሚደርሰው። ሌላ ፕሬሸራይዝድ ኢሪጌሽን ሜተድ ነው። በፕሬሸር በግፊት የሚሰራ በግፊት ኃይል ውሃን ማጠጣት ማለት ነው። is pressurized and precisely applied to the plant under the pressure through system of pipe ነው። እዚህ ጋር ፓይፕ እንጠቀማለን ሁለቱ ላይ ፓይፑ ግን እዚህ ጋር በፕሬሸር የሚሰራ ፓይፕ ነው። what are factors influencing the quality of fruit during harvest and post harvest? እንግዲህ እስካሁን ያወራነው ፍሩቶችን እንዴት እናመርታቸዋለን ነው። በመስኖ እናመርታለን። በመስኖ ስናመርት ደግሞ ብዙ ነገሮችን ኮንሲደር ማድረግ አለብን ያልነው የጨው ኮንቴንት ምን ይመስላል፣ እንዲሁም ደግሞ የውሃው አቬሌቢሊቲ ምን ይመስላል። እነዚህ ነገሮች ኮንሲደር መደረግ አለባቸው። ከኮስትንስ አንፃር ምን ይመስላል የሚለውን መታየት አለበት። አሁን የምናየው ኳሊቲውስ እንዴት ነው። ልክ እንደ ቬጂቴብል ሁሉ ፍሩቶችም ቶሎ የሚበላሹና ለፖስት ሃርቨስት ሎስ የሚጋለጡ ሼፍ ላይፋቸው በጣም ትንሽዬ የሆነ አትክልት የፍራፍሬ ናቸው ወይም ክሮፕ ናቸው። ስለዚህ ምንድነው ይሄ ስፔሻል ኬር ይፈልጋል። ፖስት ሃርቨስት ሎስ እንግዲህ ኢትዮጵያ ውስጥ ከፍተኛ የሆነ ፖስት ሃርቨስት ሎስ አለ። ምርት ሲሰበሰብ ከፍተኛ የሆነ ምርት የሚባክነው ከምንድነው? በምርት ስብሰባ ሂደት ላይ ነው። ምርት እየተሰበሰበ ይባክናል፣ እንዲሁም ደግሞ ክሮፑ ተሰብስቦም ገብቶም ይባክናል። አፍተር ሃርቨስቲንግ ኤንድ ቢፎር ሃርቨስቲንግ ይባክናል። ያ ነገር የምግብ ዋስትና ለማረጋገጥ በጣም ቻሌንጅ እያደረገን ነው ያለው። ምርት ይመረታል፣ የግብርና ምርት፣ ያ የተመረተ ምርት ሲመረትም ይባክናል። ከተመረተ በኋላ እንደገና ወደ ጎተራ ወይም ደግሞ ወደ ማከማቻ መጋዘን ውስጥ ከገባ በኋላ ደግሞ እንዲሁ ይባክናል። ይሄ ነገር የብዙ ሚሊዮኖችን ሰዎች መመገብ ስንችል በዚህ ኬዝ እያጣን ነው። so in harvesting fruit crop, the stage of the harvest, time of the harvest and the harvesting method should be carefully considered to ensure the overall quality of the produce. here ፍራፍሬን እንሰበስባለን ስንል አንደኛ ምንድነው መቼ ነው የምንሰበስበው ነው። ክላይማቲክ ኮንዲሽን መታየት አለበት። ሃርቨስቲንግ ሜተድ የምንሰበስብበት ቴክኒክ እንደዛ መታወቅ አለበት። የፍሩቱን
ስትራክቸር ኮንሲደር ማድረግ አለብን። ተፈጥሯዊ ባህሪን ኮንሲደር ማድረግ አለብን። ብዙ ጊዜ ማቹሪቲ at harvest stage is one of the main factor that determine the compositional quality and storage of live fruit and vegetable and flowers. ማቹሪቲ በጣም ወሳኝ የሆነ ፖይንት ነው እዚህ ጋር። ይሄ የሚሰበሰብ ፕላንት መች ነው የሚበስለው? በስሎስ ምን ያህል ጊዜ ይቆያል? ጀስት ሼፍ ላይ ተቀምጦ ለምን ያህል ጊዜ ሊቆይ ይችላል የሚለው ነገር ነው እንግዲህ ኮንሲደር ማድረግ አለበት። ስለዚህ ምን ይፈልጋል? ኤክስፐርት ይፈልጋል፣ የግብርና ባለሙያ ይፈልጋል ይሄንን ለማየት ያንዳንዱን የፍሩት ባዮሎጂካል ባህሪ ለማየት። ስለዚህ ፖስት ሃርቨስት ሃንድሊንግ ኦፍ ፍሩት ክሮፕስ እንመጣ እነዚህ ነገሮች በጣም ወሳኝ ናቸው። አንደኛ ፕሪኩሊንግ አለ። ከተሰበሰበ በኋላ ኩል ማድረግ አለብን። ሶርቲንግ according to size, quality level should be done. ሶርት ስናደርግ የተሰበሰበውን ፍሬ አንደኛ በታይፑ ነው ሶርት መደረግ ያለበት፣ ወይም ስንመድብ ማለት ነው። ወይም ደግሞ በአንድ ስናስቀምጥ ግሬድ ስናደርግም እንዲሁ በብስለት ደረጃ በሳይዙ በዚህ ደረጃ ነው ማስቀመጥ ያለብን። ትልቁን ሳይዝ ትንሹ ላይ ከጫን ትንሹ ስለሚበላሽብን፣ ስለዚህ በሳይዛቸው ላይ ዲፔንድ አድርገን ነው። ፓኬጂንግ ማቴሪያል ነው የሚመረቱት። ለምሳሌ አፕል ፓክ ይደረጋሉ። ፓክ ስናደርጋቸው የምንጠቀመው ማቴሪያልም ፍሩቱን ኳሊቲ ሊጎዳብን ይችላል። ሌላው ስቶሬጅ ነው። ስቶር ስናደርግ ቢፎር ስቶሬጅ ፍሩት should be cleaned for soil ፍሩት እንደወጡ ስቶር አይደረጉም፣ መታጠብ አለባቸው፣ ከኢንሴክት ንጹህ መሆን አለባቸው። ቴምፕሬቸር ሪኳየርመንትም እንደዛው ነው። በሩም ቴምፕሬቸር መቀመጥ ያለበትም በሩም ቴምፕሬቸር ማስቀመጥ፣ እንዲሁም ደግሞ በጣም ቢሎ ሩም ቴምፕሬቸር የሚፈልገው ነው እንደዛው የቴምፕሬቸር ሪኳየርመንት መቀመጥ አለበት። ሌላ እንግዲህ ፍሩት ክሮፕ ፕሮዳክሽን ላይ ወሳኝ የሆነው ፖይንት ምንድነው? ፍሎሪካልቸር ኤንድ ላንድስኬፒንግ ነው። ፍሎሪካልቸር ሳይንስ ነው። Floriculture is a branch of horticulture that deal with the cultivation of flowering plants, decorative foliage plants and cordons and succulents. So floriculture is referred to as ornamental horticulture. Nowadays it's increasing in one of top export commodity of the country. Floriculture በአጠቃላይ እንግዲህ የሆርቲካልቸር ዲፓርትመንት ነው፣ የአበባ ስራ ነው። ስለዚህ እዚህ አበባም አንዱ የፍሩት ታይፕ ነው። ምክንያቱም ፕላንቶች ሊራቡ የሚችሉትን በዚሁ በአበባ አማካኝነት ነው። ይሄ ላንድስኬፒንግ ስንል ደግሞ ለዛ ቦታ ተስማሚ በሆነ መንገድ የመሬቱን አቀማመጥ ማመቻቸት ነው አንድ ዲሲፕሊን። ስለዚህ floriculture is a branch of horticulture which deals about cultivation of flowering plant ነው። በከፍተኛ ደረጃ የሚያጠናው ምን ማለት ነው? cultivation of what? flowering plant ላይ ያተኩራል። ፍላወሪንግ ፕላንቶች አሉ። አብዛኞቹ ፍላወሪንግ ፕላንት ናቸው። እነዚህ ፍላወሪንግ ፕላንቶች እንዴት ካልቲቬት እናደርጋቸዋለን? በምን አይነት ላንድስኬፕ ላይ ነው መመረት ያለባቸውን የሚያጠናልን ዲሲፕሊን ወይም ዲፓርትመንት ነው። ከማን? ከሆርቲካልቸር ሳይንስ ውስጥ ነው። የአበባ የትምህርት ክፍል ነው ማለት ነው። በዚህ ሰዓት ከረንትሊ ኢትዮጵያ ሶስተኛ ደረጃ ላይ እንግዲህ የሚገኘው የአበባ ምርት ነው፣ ወይም ሆርቲካልቸርን ነው ኤክስፖርት የምታደርገው ከቡናና ከሰሊጥ ቀጥሎ። እነዚህ ሆርቲካልቸር የሀገሪቱ ወሳኝ የሆነ ኤክስፖርት የምታደርጋቸው ምርቶች ናቸው እንግዲህ። ስለዚህ በአጠቃላይ ስለ ሆርቲካልቸር ወይም ስለ አበባ ምርቶች የሚያጠናው ሳይንስ ፍሎሪካልቸር ይባላል። ፍሎሪካልቸር ደግሞ ብቻውን ሊሰራ አይችልም፣ ላንድስኬፒንግ ሊጨመርበት ይገባል ማለት ነው። ላንድስኬፒንግ ምንድነው? ላንድስኬፑን ነው የሚያጠናው። ያ ሆርቲካልቸራል ፕላንት ወይም ፍላወሪንግ ፕላንት የት ቦታ ላይ suitable environment እንደሚመረጥለት የሚያጠና ዲሲፕሊን ነው ማለት ነው። ዩኒት ላይ የነበረን ቆይታ ይህን ይመስላል። ቻፕተር 3 በሚቀጥለው ክላስ ዲስከስ እናደርጋለን። ስለነበረን ቆይታ እናመሰግናለን። መልካም